ዛሬ ደግሞ ሐምሌ 10 ቀን እስኪ 500 ሚሊዮን ችግኝ ባንድ ቀን እንትከል ተብሎ መላው ያገራችን ህዝቦች ከሰሜን እስከ ደቡብ ከምዕራብ እስከ ምስራቅ ድረስ ባንድ ላይ ተነስተን ይሄንን 500 ሚሊዮን ችግኝ ለማሳካት በአሁኑ ሰዓት በመላው ያገራችን ክፍሎች ሁሉም ሰው ከህፃን እስከ አዛውንት ሴት ወንድ መንግስት ሰራተኛ ምሁራን ሌላው ሰው ሳይቀር ሁሉ የኢትዮጵያ የህብረተሰብ ክፍሎች በዚህ የችግኝ ተከላ እየሳተፉ ይገኛሉ። በዛሬው ቀን ወደ 110 ሚሊዮን ችግኝ እንደ ክልላችን ኮንትሪቢዩት እናደርጋለን። ያ ማለት በሀገር አቀፍ ደረጃ ለሚካሄደው 500 ሚሊዮን ችግኝ ተከላ የበኩላችንን 110 ሚሊዮን ችግኞች በመትከል ኃላፊነታችን ለመወጣት እየሰራን ነው። መላው የክልላችን ህዝብ እጅግ በደስታ በዝግጅት ጠብቆ የነበረ ቀን ነው። በዚህ አጋጣሚ መላው የክልላችን ህዝቦች፣ መላው የኢትዮጵያ ህዝቦች ለዚህ ለታሪካዊ ቀን እንኳን አደረሳችሁ ማለት እፈልጋለሁ። ከሁሉም በላይ ደግሞ የሀዲያ ዞን እና የደቡብ ክልል የችግኝ ተከላ ፕሮግራሙን ጠቃሚ በሆኑ ፍራፍሬዎች ላይ በመመርኮዝ ስራ እየሰራ ነው ያለው። ሀዲያ ዞን እንደሚታወቀው ከፍተኛ የሆነ የመሬት ጥበት ያለበት አካባቢ ነው። በዚህ የተነሳ ወጣቶች ሰው ሀገር ተሰደው ለመኖር የሚገደዱበት አካባቢ ነው። ነገር ግን 5×5 ሜትር ስፋት በ25 ካሬ በጣም የአንድን ቤተሰብ ኑሮ መቀየር የሚያስችል የአቮካዶ ልማት አለ። ስለሆነም ሀዲያ ዞንን በሙሉ የአቮካዶ ልማት ብናካሄድና በፍራፍሬ ልማት በከፍተኛ ደረጃ ብንረባረብ ለአካባቢው የምግብ ዋስትናን ከመቻል አልፎ ለገበያ ማቅረብ እንችላለን። ክልላችን ደግሞ በብዙ መንገድ በተፈጥሮ አደጋም እየተጎዳ የቆየ አካባቢ ነው። ጎርፍ የሚያጠቃው አካባቢ ነው። የመሬት መሸርሸር የሚያጠቃው አካባቢ ነው። ድርቅ የሚያጠቃው አካባቢ ነው። ይህንን ስራ እንሰራለን። በሌላ መልኩ ደግሞ የምግብ ዋስትናም ለማረጋገጥ ብዝሃ ዘርፍ የሆኑ ችግኞችን፣ ኢኮኖሚያዊ ጠቀሜታ ያላቸው ችግኞችን፣ መኖን፣ አትክልትን፣ አይሚን ፍራፍሬን የመሳሰሉትን ስነ ምህዳሩም ለዛ የተመቸ ስለሆነ ያንን አይተን ነው የምንተክለው። አሁን ዛሬ እዚህ ጋር እንዳያችሁት የተከልነው አቮካዶ ነው። አቮካዶ ምን ያህል ጠቀሜታ እንዳለው ለሰው ልጅ ህይወት ምን ያህል ጠቀሜታ እንዳለው ምን ያህል ኢኮኖሚያዊ ጠቀሜታ እንዳለው ሁሉም የሚረዳው እውነታ ነው። ዛፍ ለመትከል ብቻ ታስቦ አይደለም። በወሳኝነት የአካባቢን መራቆት ከመከላከል ባለፈ ዋነኛው የምግብ ዋስትናን የማረጋገጥ ጉዳይ ነው። ምግብ ዋስትና ከተረጋገጠ የሀገር ክብር ይጠበቃል። ስንዴ እየተሰፈረልህ የሀገር ክብር ብሎ ነገር የለም። በድህነት እየማቀቁ ስለ ሀገር ክብር ማውራት አይቻልም። ስለሆነም ይሄ የጀመርነው ዘላቂ የአረንጓዴ አሻራ ፕሮግራም የምግብ ዋስትናን በማረጋገጥ የራሱ የሆነ ከፍተኛ አስተዋጽኦ አለው። ይሄ ብቻ አይደለም፣ እኛ ኢትዮጵያውያን አንድነታችንን የምናረጋግጥበት ነው።